ከዛ ሰው በላ ደርግ ከመጣ ጀምሮ እኛ እርስ በርስ ተበታትነን እስካሁን ይሄም የመጣም የከፋፈለን አንዱን ገመቹ አንዱን ታደሰ አንዱን ኃይሌ ይያለ ሱምብር ለማዝ ይበታተነ ሊኖር ነበር እኛ ደሞ ያንን አንፈልግ ሞታችን ነው የምንፈልግ ኢትዮጵያ አንድ ነች ወይቶም የሚያስተዳድር ገመቹም የሚያስተዳድር ፋይዛም የሚያስተዳድር በሰላም እንዲያስተዳድር እና ባንድ ኢትዮጵያ ባንድ ኢትዮጵያ ባንድ ባንድራ ሌላ ነገር አለ እንኳን አይዮቻችን ፈረሶቻችን ገመሎቻችን እኛም ባንድራ ያቃለ ኢትዮጵያ ሰንደቃለ አብሻ እርሶ ከየት ነው ከናዝሬት ለዚህ ብዬ ነው ትላንት ማታ ተነስቼ መጣ እኔ ደምበኛ ኦሮሞ የወለጋ ሰው ነኝ ግን ባንድ ኢትዮጵያ ነው ማምነው እርሶ ግን እንደሚባለው እርሶ የጭቁን ጭቁን ነኝ የገበሬ ቤተሰብ ነኝ አዎ እና ጭቁኑ አሁን ለብቻዬ መሆን ነው መፈልግ እየተባለ በውጭ ወራል እየተቀሰቀሰ እየተነገረው ነው ዳቦ እየተሰጠው እንዲበል ተብሎ ነው እንጂ እሱ አንድ